የዛሬ የቢላል መረጃ ስፖንሰሮች ስፕሪንግ ጋርደን አካዳሚ አልነጃሺ የባህል ህክምና ስፕሪንግ ጋርደንስ አካዳሚ መገናኛ ኮከብ ህንጻ ፊት ለፊት በሚገኘው የተንጣለለ ግቢው ልጆችን አዘጋጅቶ ለማብቃትና ስኬታማ ለማድረግ እየተጋ የሚገኘው ስፕሪንግ ጋርደንስ አካዳሚ በ2014 የትምህርት ዘመን ተማሪዎችን ለመቀበል ቅድመ ዝግጅቱን አጠናቆ በመዝገባ ላይ ይገኛል። ለልጆቹ ጥራት ያለው ትምህርት በሰላማዊና ምቹ አካባቢ ለማግኘት ምርጫው ስፕሪንግ ጋርደንስ አካዳሚ ይሁን። አድራሻችን 24 ኮከብ ህንጻ ኢትዮጵያ ንግድ ባንክ ፊት ለፊት በስልክ ቁጥር 0118639946 ያገኙናል። ስፕሪንግ ጋርደንስ አካዳሚ አልነጃሺ የባህል ህክምና መስጫ ማዕከል የባህል ህክምና ለብዙ ሺህ አመታት አማራጭ ህክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብጽና ሌሎች ሀገራት ከ5000 አመት በላይ ተፈጥሯዊ የሆነው የህክምና መንገድ ተጠቅመዋል። አልነጃሺ የባህል ህክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ህክምናና አገልግሎት እየሰጠ ይገኛል። አልነጃሺ የባህል ህክምና ማዕከል ለኪንታሮት፣ ለማህፀን ህክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርሶ ወደኛ ጋር ይምጡ፣ ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913 001817 በ0905 252525 ይደውሉልን። አልነጃሺ የባህል ህክምና ማዕከል። የመዲናችን አዲስ አበባ የልብ ትርታ ይሆናል ተብሎ በሚጠበቀውና በዱባይ መንግስት ከለጋሃር ጀርባ በሚገነባው የኤግል ሂልስ ፕሮጀክት በ600 ሜትር ርቀት ላይ የሚገኝ ውብና ዘመናዊ ባለ 15 ፎቅ አፓርታማ ባለቤት መሆን ይፈልጋሉ? ግንባታው ከ70% በላይ የተጠናቀቁትን እነዚህን ቤቶች በቅናሽ ዋጋ ዛሬውኑ ይሸምቱ። ባለ 1 መኝታ 71 ካሬ፣ ባለ 2 መኝታ 81 ካሬ፣ ባለ 3 መኝታ 132 እና 137 ካሬ ቤቶችን ከኛ ያገኛሉ። ቅድመ ክፍያ 30% ብቻ ሲሆን ቀሪውን 70% በሁለት አመት ጊዜ ውስጥ በ6 ጊዜ ክፍያ ቀስ ብለው የሚከፍሉት ይሆናል። ሙሉ ክፍያ ለሚከፍሉ ደንበኞች እስከ 10% ቅናሽ እናደርጋለን። ለበለጠ መረጃ በ0992232323 ይደውሉ። በቴሌግራም፣ ዋትስአፕ፣ ቫይበር እና ኢሞ ያገኙናል። በአለም የንግድ ከተማ ከሆነችው ቤቷ ዱባይ የካርጎ ጭነት አገልግሎት ያስፈልጋታል? እንግዲያውስ ሐሳብ አይግባው። ነጅመንት አልሐበሻ ፈጣንና አስተማማኝ የካርጎ አገልግሎት ሰጪ ድርጅት 24 ሰዓት አገልግሎት በሚሰጠው መጋዘናችን እቃዎችን ተረክበን እንደርሶ ሆነን ወደ ኢትዮጵያ እንልካለን። የምንሰጣቸው አገልግሎቶች አዲስ እና ያገለገሉ መኪኖች ጭነት፣ የኮስሞቲክስ፣ የስፔር ፓርት፣ የምግብ ግብአቶች፣ የማሽነሪ፣ የተቀጣጣይ እቃዎች፣ ጨርቃ ጨርቆች እንዲሁም ቀዝቃዛ ምግቦችን የሙቀት መቆጣጠሪያ በተገጠመላቸው የፍሪጅ ኮንቴነሮቻችን እንጭናለን። ከየትኛውም ሀገር ለሚጫኑ እቃዎች የዶክመንቴሽን አገልግሎት ለማግኘትም ነጅመንት አልሐበሻን ምርጫው ያድርጉ። ለበለጠ መረጃ 97156869929 97156929969609 በቴሌግራም፣ በዋትስአፕ ወይም በቀጥታ ስልክ ያናግሩን። ምላሻችን ፈጣን ነው። በእኛ ሲጭኑ ነጻ የዱባይ ቪዛ ያገኛሉ። ነጅመንት አልሐበሻ ጀነራል ትሬዲንግ። ጠቅላይ ሚኒስትር አብይ አህመድ ለህወሓት አላማ የተሳተፉ ሁሉ እጃቸውን በሰላም እንዲሰጡ ጥሪን አቀረቡ። የእስልምና ኢኮኖሚክስ ትምህርት በፓሪስ ሊሰጥ መሆኑም ተነገረ። የእስራኤል ፍርድ ቤት ያለ ቁድስ የእስልምና አውቃፍ ምክትል ዳይሬክተርን አላቅሳ መስጂድ እንዳይገባም ወሰነ። ቻይና ለአፍሪካ የግብርና ምርቶች ነጻ ገበያን ለመፍቀድ ወሰነች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን ቢላል መረጃችን አበይት ነጥቦችን በማስቀደም ዜናዎችን ጀምሯል። ከዜናዎቹ ጋር አብራችሁ ቆይታን የማደርገው ኑአል መሐመድ ነኝ። አብራችሁን ቆዩ። ቀዳሚ ወደምናደርገው የሀገር ውስጥ መረጃችን ስናመራም
ጠቅላይ ሚኒስትር አብይ አህመድ ለህዋት ዓላማ የተሳተፉ ሁሉ እጃቸውን በሰላም እንዲሰጡ ጥሪን አቀረቡ። በግንባር ተገኝተው በአንደኛው የጦር ግንባር የመጨረሻ ቅድ ላይ የመከሩት ጠቅላይ ሚኒስትር አብይ አህመድ በአጭር ጊዜና በአነስተኛ መስዋዕትነት የኢትዮጵያ ድል የሚረጋገጥበት መመሪያንም ሰጥተዋል። ሰራዊቱ በከፍተኛ ሞራል ላይ እንደሚገኝና ጠላትም እየተሸነፈ መሆኑን የገለጹት ጠቅላይ ሚኒስትሩ በተደናበረ እቅድ የገባው ጠላት ተደናብሮ መውጣት እንደማይችል መናገራቸውም ተገልጿል። ለህዋት ዓላማ የተሳተፉ ሁሉም እጃቸውን በመስጠት ራሳቸውን እንዲያተርፉ የትግራይ ተወላጆችም ሆኑ ወላጆች ልጆቻቸውን የተደረሱ ብለው እንዲጠይቁም ጠቅላይ ሚኒስትሩ ጥሪን አቅርበዋል። ጠቅላይ ሚኒስትሩ የኢትዮጵያ ፍላጎት ሰላምና ልማት ነው፣ ወደዚህ ጦርነት የገባ ነው ተገድደን ነው፣ ማሸነፋችን ግን አይቀሬ ነው ሲሉ መናገራቸውም ነው የተገለጸው። በተያያዘ ዜና የአስቸኳይ ጊዜ አዋጅ እዝ ለህዋት ታጣቂ ቡድኖች እንዲሁም በተወረሩ አካባቢዎች ለሚገኙ የህብረተሰብ ክፍሎች ማሳሰቢያን አስተላልፏል። ሙሉ ማሳሰቢያውን ተከታትለን እንመለሳለን። የአስቸኳይ ጊዜ አዋጅ እዝ ለህዋት ታጣቂ ቡድኖችና በተወረሩ አካባቢዎች ለሚገኙ የህብረተሰብ ክፍሎች ማሳሰቢያ አስተላልፏል። የአስቸኳይ ጊዜ አዋጅ እዝ ለህዋት ታጣቂ ቡድኖች ባስተላለፈው ማሳሰቢያ በተወረሩ አካባቢዎች ለገቡ የህዋት አባላት የመከላከያ ኃይል በከፍተኛ ሁኔታ የህዋት ጦርን እየደመሰሰ ስለሆነ ህይወታችሁን ለማትረፍ ስትሉ በአስቸኳይ መሳሪያ አውርዳችሁ እጃችሁን እንድትሰጡ ያሳሰበ ሲሆን ይህ ካልሆነ ግን ለሚደርሰው ጥቃት ኃላፊነቱን እንደማንወስድ እናስታውቃለን ብለዋል። እንዲሁም እጅ ለማይሰጡ የህዋት አባላት ህዝቡን በእንክብካቤ ይዞ ለጸጥታ አካላት እንዲያስረክቡና የጸጥታ አካላትን በህግና ስርዓት እንዲይዟቸው ትዕዛዝ ሰጥቷል። በሌላ በኩልም በተወረሩ አካባቢዎች ለሚገኙ ህብረተሰብ ክፍሎች ባስተላለፈው ማሳሰቢያ በግንባርና በተወረሩ አካባቢዎች የሚገኙ መላው ህዝቦች ተደራጅተው የዘረፈውን ንብረት በማስቀረት መኪናዎቹ እንዳያልፉ መንገዱን በሙሉ በመዝጋት የህዋት ቡድን በቁጥጥር ስር አውሏቸው የተደራጁ ጠላት መግቢያ መውጫ እንዲያጡ በማድረግ በምንም መልኩ ጠላት ወደ ኋላ እንዳይመለስ ባለበት እንድታስቀሩ ጥሪ አቅርቦላችኋል። ጠላት የጦር መሳሪያ ይዞ መምጣት የለበትም ያለው የአስቸኳይ ጊዜ አዋጁ እዝ በየግንባሩ ያላችሁ የህብረተሰብ ክፍሎች ጠላት ይዞ የሚሸሸው ማንኛውም የነፍስ ወከፍ መሳሪያ ጠላት ማርካችሁ ወይም ደምስሳችሁ እንድትታጠቁ እንዲሁም የቡድኑን ሌሎች መሳሪያ ደግሞ ማርካችሁ ለመከላከያ እንድታስረክቡ ያለ ሲሆን በምትኩ ሌላ የነፍስ ወከፍ መሳሪያ ይሰጣችኋል ሲልም ጥሪ አቅርቧል። ተመልሰናል። በከፍተኛ ነጥብ ተመርቃ ለብዙ እህቶቻችን ተምሳሌት የነበረችው የደሴዋ እህታችን ሐናን መሐመድ በህክምና ጦት ሳቢያ በወሊድ ብዙ ደም ፈሷት ወደ አኺራም ሄዳለች። በዚህ ዙሪያም ለተጨማሪ መረጃ ከወንድም አደም መሐመድ ጋር የስልክ ቆይታን አድርገናል። ተከታትለን እንመለሳለን። ቢላል ቲቪም ለእህታችን ሐናን መሐመድ ጀነተል ፊርዶስ እንዲሁም ለቤተሰቦቿ ሰብርን ይመኛል። ሄሎ አደም፣ አሰላሙ አለይኩም። ወአለይኩም ሰላም ወራህመቱላህ። የእህታችን ሐናን መሐመድ ህልፈት እጅግ አሳዝኖናል። እስኪ ያሉትን መረጃዎች በዚህ ጉዳይ አጋራን። መርሐባ፣ አመሰግናለሁ። እህታችን ሐናን መሐመድ አላህ ይዘንላት። በጣም ነው የህልፈተ ሞቷን ስንሰማኛም በጣም ነው ያዘን ነው። ሐናን እንግዲህ ከአሁን በፊት እኔም እንደሚያውቃት እንደ ቅርብ ሰው እንደ ቤተሰቤ የማውቃት እና በጣም ታታሪ ልጅ፣ በተለይ ደግሞ በትምህርቷ እጅግ በጣም እስካሁን ድረስ ግሬዶቿ በሙሉ ኤችአርጅ እና ኤ ብቻ እንጂ ቢፕላስ እንኳን አምጥታ የማታውቅ ልጅ፣ ከአሁን በፊት ባላት ሁለት ትምህርቶችን ጎን ለጎን ስትማር የነበረች ልጅ ናት። አንደኛውን ላስት ይር ያጠናቀቀችው ትምህርት ከዩኒቲ ዩኒቨርሲቲ በአጠቃላይ በኢትዮጵያ ደረጃ አንደኛ ወጥታ በሴትም በወንድም ዋንጫ የወሰደች ልጅ ነች። በትይዩ ደግሞ ኮምፒውተር ሳይንስም ታጠና ነበር። እሱንም ሙሉ ለሙሉ ኤችአርጅ ያመጣች። ከዛ ቀጥላ ማስተርስ እየተማረች ነበር። ዘንድሮ ወሎ ዩኒቨርሲቲ ማስተርስ እየተማረች እሱም ኤችአርጅ እና ኤ ብቻ ነው የነበራት ውጤት። ከአሁን በፊት እኔም በሚዲያ አቅርቢያት እንደው ህልምሽን አጫውችን ስላት ያው በጣም ትልቅ ህልም እንደነበራት እንግዲህ እንትን ያለች እህታችን ነች። ከዛ በኋላ የዛሬ አመት ከአንድ ወር አካባቢ ትዳር ይዛ እንግዲህ ወዳው ያው አርግዛ ነበር ማለት አሁን ላይ ልክ ይሄ ችግር ሲፈጠር ኦልሬዲ እዛው ደሴ የነበረች ከባለቤቷ እና ከከፊል ቤተሰቦቿ ጋር ሆና እዛው ነበረች። ያው በወሊድ ምክንያት ህይወቷን እንዳጣች ሰማን እና እጅግ በጣም ነው ያዘነው። ሐናን በጣም ለሀገራችን ትልቅ ተስፋ የተጣለባት እህት ነበረች። ህክምና ጦት ነው።
አው እንግዲህ በህክምና ጥንያት ነው ያው አላህ መቸም እሱን አንልም ቀባና ቀደር ሲደርስ ያው አላህ ሁሉንም በፈለገበት ሰዓት ይወስዳል ግን ሰበብ ሆኖ እሱ ያው በወሊድ ምክንያት ህይወቷን ልታጣ ይችላል። በትግራይ ጦርነት የተፈጸሙ ከባድ የሰብአዊ መብት ጥሰቶችን ለማጣራትና ተጠያቂነትን ለማስፈን የተቋቋመው ግብረ ኃይል ስራ መጀመሩም ተነግሯል። መንግስት በትግራይ ጦርነት የተፈጸሙ ከባድ የሰብአዊ መብት ጥሰቶችን ለማጣራትና ተጠያቂነትን ለማስፈን የተቋቋመው ግብረ ኃይል ስራ መጀመሩንም ነው ይፋ ያደረገው። ፍትህ ሚኒስቴር በትዊተር ገጹ በአሰራጨው መረጃ እንደገለጸው ግብረ ኃይሉ በጦርነቱ በተፈጸሙ የሰብአዊ መብት ጥሰቶች ላይ የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ድርጅት ሰብአዊ መብቶች ከፍተኛ ኮሚሽነር በጋራ አጥንተው ያቀረቧቸውን ምክረ ሀሳቦች ለመተግበር የሚያስችለውን ስትራቴጂና የድርጊት መርሃ ግብርም አጽድቋል። ምርመራና ክስን፣ ስደተኞችንና ተፈናቃዮችን፣ የጾታ ጥቃቶችንና ሀብት ማፈላለግን የሚመለከቱ አራት ኮሚቴዎች ያዋቀረው ግብረ ኃይሉም ስራውን የሚከታተል ማዕከላዊ ጽህፈት ቤት ያቋቋማል ተብሏል። የግብረ ኃይሉ ስራ ከትግራይ ክልል በተጨማሪም በአማራና አፋር ክልል የተፈጸሙ የሰብአዊ መብት ጥሰቶችንም ያካትታል። ወደ ቀጣዩ መረጃችን ስናመራም የድሬዳዋ እስልምና ጉዳዮች ምክር ቤት ከደሴና ኮምቦልቻ አካባቢዎች ተፈናቅለው ለሚገኙ ወገኖች ከህዝብ ሙስሊሙ አሰባስቦም ከ5 ሚሊዮን ብር በላይ የሚያወጡ የምግብና የአልባሳት ድጋፍንም አድርጓል። ምክር ቤቱ ህዝበ ሙስሊሙን በማስተባበርም በየመስጂዱ ያሰባሰበውን ሩዝ፣ ቴምር፣ የምግብ ዘይትና ፓስታ እንዲሁም ብርድ ልብስና የተለያዩ አልባሳትና ጫማዎችም ነው ድጋፍ ማድረጉን የድሬዳዋ እስልምና ጉዳዮች ምክር ቤት ፕሬዚዳንት ሼክ አብደላ መሐመድ የገለጹት። ምክር ቤቱ ባቀረበው ጥሪ መሰረትም የድሬዳዋ ሙስሊሞች አፋጣኝ ምላሽ በመስጠታቸው አመስግነው ድጋፉ በቀጣይም ተጠናክሮ እንደሚቀጥልም ተናግሯል። ድጋፉን የተረከቡት የድሬዳዋ አስተዳደር ከንቲባ አቶ ከደሮ ጆሃር ምክር ቤቱ ድሬዳዋ የምትታወቅበትን የመፈቃቀር የመቻቻልና በአብሮነት የቆየ እሴትን በተግባር ያሳየ አርአያነት ያለው ተግባር በማከናወኑም ምስጋናን አቅርበዋል። ህዝበ ሙስሊሙ እያደረገ ካለው ድጋፍ ባሻገርም ከሌሎች ጋር በመሆን የአካባቢውን ሰላም በንቃት እንዲጠብቅም ጥሪያቸውን አስተላልፈዋል። በዝርዝር ወደ ተመለከትነው መረጃችን ስናመራም በኢትዮጵያ የሚደርሰውን የውጭ ጫና ለመከላከል የሚደረጉት ዲፕሎማሲያዊ ጥረቶች ስኬት እየተመዘገበባቸው መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲም ተናግሯል። የኢትዮጵያ መንግስትን ለመገልበጥ በሚያሴሩ የውጭ ዲፕሎማቶች ከድርጊታቸው እንዲቆጠቡም ለማድረግ ዲፕሎማሲያዊ ጥረቶች እየተደረጉ መሆኑን ገልጸው ዲያስፖራውን በዚህ ረገድ ትልቅ ሚና እየተጫወተ ነውም ብሏል። ተጨማሪውም እስማኤል ተክሌ ይዞታል። ተከታትለን እንመለሳለን። በኢትዮጵያ የሚደርሰውን የውጭ ጫና ለመከላከል የሚደረጉት ዲፕሎማሲያዊ ጥረቶች ስኬት እየተመዘገበባቸው መሆኑን የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግሯል። አምባሳደር ዲና እንደተናገሩትም አንዳንድ የምዕራባውያን ሀገራት በኢትዮጵያ ላይ ነባራዊ ሁኔታን ያላገናዘበ ያልተገባ ዲፕሎማሲያዊ ጫና እያደረጉ ነው ብሏል። በተለይም ሰሜኑ የአገሪቱ አካባቢ የህግ ማስከበር ዘመቻውን ተከትሎ ወደ ትግራይ የሰብአዊ እርዳታ እንዲደርስ መንግስት የሚያደርገውን ጥረት እውቅና የመንፈግ አካሄድ በስፋት እየተስተዋለ መሆኑንም ጠቅመዋል። በተጨማሪም የተፈጸሙ ኢሰብአዊ ድርጊቶችን ለማጣራትና የድርጊቱ ፈጻሚ አካላት ላይ መንግስት ህጋዊ እርምጃ ለመውሰድ የሚያደርገውንም ጥረት ከቁብ ያለመቁጠር ሁኔታ መኖሩንም ተናግረዋል። በሌላ በኩል የታላቁ ህዳሴ ግድብን የዓለም የጸጥታ ስጋት አስመስሎ በማቅረብ የታችኛው ተፋሰስ ሀገራት በመንግስታቱ ድርጅት የጸጥታው ምክር ቤት ጉዳይ እንዲያልቅ የሚያደርጉትን ጥረትም ሌላኛው ጫና መሆኑንም ገልጿል። ጎን ለጎንም የሱዳን መንግስት በህገ ወጥ መልኩ የኢትዮጵያን መሬት መያዙንና ይህም የኢትዮጵያን ግዛት አንድነትና የብሔራዊ ጥቅሟን የሚገዳደር የውጭ ጫና መሆኑንም ነው እየተናገሩት። እነዚህን ወቅታዊ ጉዳዮችን ተንተርሶ በኢትዮጵያ ላይ የሚደረጉትን ያልተገቡ ጫናዎች ለመከላከልና ለመቋቋም የሚደረጉ ዲፕሎማሲያዊ ጥረቶች ውጤታማ መሆናቸውንም አምባሳደር ዲና አብራርተዋል። በሌላ በኩል በቅርቡ አንዳንድ ኢትዮጵያውያን እንዲሁም የቀድሞው የአሜሪካና የምዕራብ ሀገራት ዲፕሎማቶች የተሳተፉበት ውይይት ህጋዊ መንግስትን ለመገልበጥ የሚደረገው ሴራ አካል መሆኑንም ተናግሯል። ይህ አይነቱ አካሄድም በተባበሩት መንግስታት ድርጅትም ሆነ በአፍሪካ ህብረት ቻርተር አሊያም ደግሞ አገራትን ግንኙነት በሚወስኑ ዓለም አቀፍ ህጎች ተቀባይነት የሌለው ተግባር መሆኑንም ገልጿል። ኢትዮጵያ መንግስትን ለመገልበጥ በሚያሴሩ የውጭ ዲፕሎማቶች ከድርጊታቸው እንዲቆጠቡ ለማድረግ ዲፕሎማሲያዊ ጥረቶች የተደረጉ መሆኑን ገልጸው ዲያስፖራውም በዚህ ረገድ ትልቅ ሚና እየተጫወተ ነው ብሏል።
በተለይም በኢትዮጵያ ላይ የሚደርሰውን የውጭ ጫና ለመከላከል የተጀመረውን የበቃ ኖ ሞር ንቅናቄ ጉዳዩን አፍሪካዊ ጭምር በማድረግና ጫናውንም በመከላከል ረገድ ውጤታማ መሆኑን አምባሳደር ዲና ገልጿል። በዚህ ንቅናቄ ውስጥ አፍሪካዊ ተዋቂዎች መከላከላቸው ኢትዮጵያ የያዘችውን አጀንዳ የአፍሪካዊ ጉዳይ እንዲሆንና ጉዳዩ ትልቅ ትኩረት እንዲያገኝ ያስችላል ማለታቸውንም ተናግሯል። ከውጭ ወዳገኘ ነው መረጃዎቻችን ስናመራም ከኢትዮጵያ አየር መንገድ 45% ድርሻ ያለው የዛምቢያ አየር መንገድ በአዲስ መልክ የሚሰጠውን የበረራ አገልግሎት ከነገ ጀምሮ አገልግሎት መስጠት እንደሚጀምርም ተገልጿል። አየር መንገዱ ዓለም አቀፍ በረራ ከመጀመሩ በፊትም በሀገር ውስጥ በረራ ራሱን እንደሚፈትሽም መረጃዎች አመላክቷል። በዚህም ከሉሳካ ኑሮላ ከተማ በሚደረገው በረራ ስራውን ይጀምራልም ነው የተባለው። እንደ አውሮፓውያን አቆጣጠር በ2022 የመጀመሪያው ሩብ ዓመት ወደ ጎረቤት ሀገራት ከተሞች በረራ ከመጀመሩም በፊት በሀገሪቱ የሚገኙ ሞፋዌይስና ሶልዌይስ ከተሞች የሀገር ውስጥ በረራውን እንደሚያስፋፋም መረጃዎቹም ጠቁሟል። አየር መንገዱን በአዲስ መልክ ስራ ለማስጀመር የኢትዮጵያ አየር መንገድና የሀገሪቱ ኢንዱስትሪ ልማት ኮርፖሬሽን በጋራ 30 ሚሊዮን ብር ወጪ እንዳደረጉም ዓለም አቀፍ የአየር መንገዶች ላይ የሚሰራው ድርጅት ወይም ወርልድ ኤርላይንስ ኒውስ አስታውቋል። ከዛምቢያን አየር መንገድ 45% ድርሻ ያለው የኢትዮጵያ አየር መንገድ ከዓለም 50 ትላላቅ አየር መንገዶች አንዱም ሲሆን ከአፍሪካ ቀዳሚ በመሆን ተደጋጋሚ ሽልማቶችን ማግኘቱም ይታወቃል። ተመልካቾቻችን መረጃዎቻችን አሁንም እንደቀጠሉ ናቸው። የእስልምና ኢኮኖሚክስ ትምህርት በፓሪስ ሊሰጥ መሆኑም ተነግሯል። በታላቁ የፓሪስ መስጂድ በአልጋዛሊ ኢንስቲትዩትና በፈረንሳይ ዋና ከተማ በፋይናንሺያል ቢዝነስ ትምህርት ቤት መካከል የሶስትዮሽ ውይይት ከተደረገ በኋላ ትምህርቱን በማካሄድ ለተመራቂዎች የምስክር ወረቀት ለመስጠት ስምምነት ላይ ተደርሷልም ነው የተባለው። የትምህርቱ ዓላማ ብዙ ሰዎችን ከእስላማዊ ኢኮኖሚ ጋር እንዲተዋወቁና የሃይማኖትና የእስልምና ማዕከላትን ማስተዳደር ለሚፈልጉ የቴክኒክ ስልጠናዎች መስጠት እንደሆነም ተደርጓል። ትምህርት ቤቱ ከአልጋዚን ኢንስቲትዩት የአስተዳደርና የሰው ኃይል እንዲሁም የአጭር ጊዜ ኮርሶችን ለማዘጋጀትም ተስማምቷል። የመስጂዱ ኃላፊ ሸምሱዲን ሐፊዝ እንዲህ አይነት ኮርሶችም የቴክኒክ ስልጠናዎችን የመስጠት አቅምን ያሳድጋለን ብሏል። ትምህርቱ በታህሳስ ወር በአልጋዚል ኢንስቲትዩት እንደሚጀምር አህሉል ቤት የዜና ወኪልም ዘግቧል። ቻይና ለአፍሪካ የግብርና ምርቶች ነጻ ገበያን ለመፍቀድም ወሰነች። የቻይና ፕሬዚዳንት ሺ ጂንፒንግ ቻይና ለአፍሪካ የግብርና ምርቶች ከታሪፍ ነጻ የገበያ እድልን ለመፍጠር መወሰኗንም ተናግሯል። ውሳኔው የተሰማው የቻይና አፍሪካ 8ኛ የሚኒስትሮች ጉባኤ በሴኔጋል ዳካር በተካሄደበትም ወቅት ነው። በዚህም ቻይና የዲፕሎማሲያዊ ግንኙነቷን የበለጠ ለማጠናከርና የልማት አጋርነቷን ለማሳየት ለአዳጊ ሀገራት የምትሰጠው ነጻ የገበያ እድል በሚቀጥሉት 3 ዓመታት አፍሪካ ወደ ቻይና የሚገቡት ምርቶች ዋጋ 300 ቢሊዮን ዶላር እንዲደርስ ያለመ ነውም ተብሏል። በተያያዘ ዜናም የቻይናው የውጭ ጉዳይ ሚኒስተር ዋንግ ዩ ነገ አዲስ አበባም ይገባሉ ተብሏል። ሚኒስተሩ በነገው ዕለት ከምክትል ጠቅላይ ሚኒስተርና የውጭ ጉዳይ ሚኒስተር ደመቀ መኮንን ጋር ይወያያሉ ተብሎም ይጠበቃል። በቀጣዩ መረጃችን ስናመራም የቻይና ፕሬዚዳንት ሺ ጂንፒንግ ለአፍሪካ 1 ቢሊዮን የኮቪድ-19 ክትባት ለመስጠትም ቃል ገብቷል። አገሪቱ ክትባቱን ማግኘቷ የኮቪድ ተጽዕኖን ለመቋቋም ያስችላታልም ተብሏል። ፕሬዚዳንት ጂፒንግ ሴኔጋል ዳካር እየተካሄደ ባለው የቻይና አፍሪካ ጉባኤ ላይ በቪዲዮ ባስተላለፉት መልእክት እንደተናገሩትም ቻይና 600 ሚሊዮን ዶዝ ክትባት በቀጥታ ለአፍሪካ የምትሰጥ እንደሆነ እና 400 ሚሊዮን ዶዝ የሚሆነው ክትባቱን ለማምረት በሚያስችሉ ኢንቨስትመንቶችን በመደገፍ የሚገኝ ይሆናልም ብሏል ፕሬዚዳንቱ። ይህም በአፍሪካ ክትባቱን ለማምረት ያለውን ክፍተት እንደሚያግዝ መጠቆሙን አፍሪካ ኒውስም ዘግቧል። ቻይና የአፍሪካ ትልቅ የንግድ ሀገር መሆኗን የገለጸው ዘገባው እንደ አውሮፓውያን አቆጣጠር በ2019 ብቻ 200 ቢሊዮን ቀጥታ የንግድ ልውውጥ ኢንቨስትመንት መደረጉን ዳካር የሚገኘው የቻይና ኤምባሲም አሳውቋል። የእስራኤል ፍርድ ቤት የአልቁድስ የእስልምና አውቃፍ ምክትል ዳይሬክተርን ለ20 ቀናት ወደ አላቅሳ መስጂድ እንዳይገባም ወሰነም። የእስራኤል ፍርድ ቤት ባለፈው ሮብ የአልቁድስ ወይም ኢየሩሳሌም የእስልምና አውቃፍ ምክትል ዳይሬክተር ሼክ ናጂህን የእስራኤል ፖሊሶች በቁጥጥር ስር ከዋላቸው በኋላ ቅድመ ሁኔታዎችን በማስቀመጥ ከእስር እንዲለቀቁ ትዕዛዝንም ሰጥቷል። በኢየሩሳሌም በአካባቢው የለውጥ አራማጅነት ሚናና በተለያዩ ባህላዊና ማህበራዊ ተሳትፎች ላይ ተጽዕኖ ፈጣሪ ናቸው በሚል ክስ የተመሰረተባቸው ዳይሬክተሩ ፍርድ ቤቱ ፍትሐዊ ባልሆነ ሁኔታና የሐሰት ክስ እንደመሰረተባቸውም ተናግሯል። ፍርድ ቤቱም ከአላቅሳ መስጂድ ለ20 ቀናትና ከዌስት ባንክ ለ30 ቀናት እንዲታገዱ እንዲሁም 632 የአሜሪካ ዶላር ቅጣት እንዲከፍሉም ወስኖባቸዋል።
በመጨረሻም በታንዛኒያ ህጻናትን ጨምሮ የመርዘኛ የባህር ኤሊ ስጋ የተመገቡ 7 ሰዎች መሞታቸውም ተሰምቷል። በምስራቅ አፍሪካዊቷ ሀገር ታንዛኒያ ዛንዚባር የኤሊ ስጋ የተመገቡ 7 ሰዎች ህይወት ሲያልፍም 3 ሰዎች ደግሞ አሁንም በሆስፒታል እንደሆኑም ተገልጿል። በታንዛኒያ የባህር ዳርቻ የሚኖሩ ዜጎች በአብዛኛው የኤሊ ስጋ እንደሚመገቡም መረጃውም አስታውሷል። ይሁንና የታንዛኒያው መንግስት ዜጎች የኤሊን ስጋ እንዳይበሉ ያገደ ሲሆን ባሳለፍነው አርብ የኤሊ ስጋ በልተው በተጎዱ ሰዎች ዙሪያ ተጨማሪ ምርመራ በማድረግ ላይ መሆኑንም አስታውቋል። ከሰዎቹ መሞት ጋር በተያያዘ 38 ሰዎች በሆስፒታል ምርመራ የተደረገላቸው ሲሆን 3 ሰዎች ግን አሁንም በክትትል ላይ እንደሚገኙም ተገልጿል። የታንዛኒያው ራስ ገዝ ግዛት ዛንዚባር ፕሬዚዳንትም ለሟች ቤተሰቦች የሀዘን መልእክት ማስተላለፋቸውም ተሰምቷል። የሟቾቹ ብዛት ከዚህ በላይ ሊጨምር እንደሚችልም ተገምቷል። ተመልካቾቻችን ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። ከቀሪ የቢላል ቲቪ ፕሮግራሞቻችን ጋር መልካም ቆይታ። ስፕሪንግ ጋርደንስ አካዳሚ መገናኛ ኮከብ ህንጻ ፊት ለፊት በሚገኘው የተንጣለለ ግቢው ልጆችን አዘጋጅቶ ለማብቃትና ስኬታማ ለማድረግ እየተጋ የሚገኘው ስፕሪንግ ጋርደንስ አካዳሚ በ2014 የትምህርት ዘመን ተማሪዎችን ለመቀበል ቅድመ ዝግጅቱን አጠናቆ በምዝገባ ላይ ይገኛል። ለልጆቹ ጥራት ያለው ትምህርት በሰላማዊና ምቹ አካባቢ ለማግኘት ምርጫው ስፕሪንግ ጋርደንስ አካዳሚ ይሁን። አድራሻችን 24 ኮከብ ህንጻ ኢትዮጵያ ንግድ ባንክ ፊት ለፊት በስልክ ቁጥር 0118639946 ያገኙናል። ስፕሪንግ ጋርደንስ አካዳሚ። አልነጃሽ የባህል ህክምና መስጫ ማዕከል የባህል ህክምና ለብዙ ሺህ ዓመታት አማራጭ የህክምና መንገድ ሆኖ በመላው ዓለም ጥቅም ላይ ውሏል። በቻይና፣ በግሪክ፣ በግብጽና ሌሎች ሀገራት ከ5000 ዓመት በላይ ተፈጥሯዊ የሆነው የህክምና መንገድ ተጠቅመዋል። አልነጃሺ የባህል ህክምና ማዕከል የረጅም ጊዜ ልምድ ባላቸው ባለሙያዎች በንጹህና ጽዱ ተቋሙ ለተለያዩ አይነት በሽታዎች የባህላዊ ህክምናና አገልግሎት እየሰጠ ይገኛል። በአልነጃሺ የባህል ህክምና ማዕከል ለኪንታሮት፣ ለማህፀን ህክምና፣ ለጉበት በሽታ ወይም ለወፍ፣ ለደም ግፊት፣ ለወር አበባ መዛባት፣ ለጨጓራ፣ ለሪህ፣ ለአስም፣ ለሚጥል በሽታና ለሌሎች የጤና ችግሮች መፍትሄ ያገኛሉ። እርስዎ ወደኛ ጋር ይምጡ። ጤንነቱ የተሻለ ደረጃ ላይ እንዲሆን ሁሉን ነገር እናደርጋለን። አድራሻ አዲስ አበባ አየር ጤና አካባቢ አዶናይ ካፌ ጀርባ ያገኙናል። ለበለጠ መረጃ በ0913 001817 በ0905 252525 ይደውሉልን። አልነጃሺ የባህል ህክምና ማዕከል። የመዲናችን አዲስ አበባ የልብ ትርታ ይሆናል ተብሎ በሚጠበቀውና በዱባይ መንግስት ከለጋሃር ጀርባ በሚገነባው የኤግል ሂልስ ፕሮጀክት በ600 ሜትር ርቀት ላይ የሚገኝ ውብና ዘመናዊ ባለ 15 ፎቅ አፓርታማ ባለቤት መሆን ይፈልጋሉ? ግንባታው ከ70% በላይ የተጠናቀቁትን እነዚህን ቤቶች በቅናሽ ዋጋ ዛሬውኑ ይሸምቱ። ባለ 1 መኝታ 71 ካሬ፣ ባለ 2 መኝታ 81 ካሬ፣ ባለ 3 መኝታ 132 እና 137 ካሬ ቤቶችን ከኛ ያገኛሉ። ቅድመ ክፍያ 30% ብቻ ሲሆን ቀሪውን 70% በሁለት ዓመት ጊዜ ውስጥ በ6 ጊዜ ክፍያ ቀስ ብለው የሚከፍሉት ይሆናል። ሙሉ ክፍያ ለሚከፍሉ ደንበኞች እስከ 10% ቅናሽ እናደርጋለን። ለበለጠ መረጃ በ0992232323 ይደውሉ። በቴሌግራም፣ ዋትስአፕ፣ ቫይበር እና ኢሞ ያገኙናል። በዱባይ ለስራም ሆነ ለመዝናናት የነበረውን ቆይታ ጨርሰው ወደ ኢትዮጵያ ለመመለስ የኮቪድ-19 ምርመራ ሲፈልጉ ወደ ሪአት ሜዲካል ይደውሉ። በብርሃን ፍጥነት ያሉበት መጥተን የኮቪድ-19 ምርመራ እናደርጋለን። ውጤቱንም በፍጥነት እንልክልዎታለን። ከ3 በላይ ሆኖ በቡድን ለሚመጡ ሰዎች ታላቅ ቅናሽ አዘጋጅተናል። ከእንግዲህ ለኮቪድ ምርመራ ብለው በዱባይ የሚያጠፉት ጊዜ አይኖርም። ይደውሉልን። ያሉበት ድረስ መጥተን በፍጥነት ምርመራውን እናደርጋለን። የተለየ የህመም ስሜት ሲሰማውም ሆነ ለድንገተኛ ህመም ወደ ሪአት ሜዲካል ከደወሉ የህክምና ባለሙያዎቻችን ፈጣን ድጋፍ ለመስጠት ሁሌም ዝግጁ ናቸው። ለበለጠ መረጃ በስልክ ቁጥር 0715 43 05 0300 በዋትሳፕ ቁጥር 0715 22 82 2300 አሊያም በድህረ ገጻችን www.riatuae.com ላይ ያገኙናል። ሪአት ሜዲካል ትሪትመንት እና ፋሲሊቴሽን።